ሊስትሮቃዬ ትላለች የሊስትሮቃዬ ረሃቤ ቢከሰኝ ባዶዴን አይቶ አፌ መሰከረ ችሎት ላይ አዛክቶ በህይወት ፍርድ ቤት የተሾሙት ዳኛ መጻፉን ሲገልጹ ያልሰራ አይብላ ይል ነበር አንቀጹ ይህንን ስትሰማ ፈጥና መጣችና ሆና ጠበቃዬ ከፍርድ አዳነችኝ የሊስትሮቃዬ እኔ ምሷን ይዤ አንገቴን ለስራ ጎንበስ እንዳረኩት ችግሬን በብሩሽ ሲጠረግ አየሁት የኩራቴን ቀንበር በጥሼ ስጥለው ከእጄ ላይ ወደዛ እንኳን የሰው ጫማው የኔም ፊት የወዛ በአመታት ቀጠሮ ከጊዜ በኋላ የሚዋለው ችሎት ጥረቴን አየና ቢፈርድልኝ ሀብት ከትቢያ ተነስተው እንዲሉ ከማማ እኔም በተራዬ ከላይ ተቀምጬ አስጠረኩኝ ጫማ ታዲያ ምን ያደርጋል ባለውለታዬን ክብሬነሽ እያልኳት ከስር ያነሳችኝ የሊስትሮቃዬን ከላይ ረገጥኳት እንግዲህ አዝናለሁ በጣሙን አዝናለሁ ውዷ የሊስትሮቃዬ ምንም እንኳን ብትሆኝ ባለውለታዬ በጫማ ስረግጥሽ አይክፋሽ ግድ የለም ባታውቂው ነው እንጂ ለዋልላት ሁሉ እንደዚህ ናት አለም።